ሄሎ ሄሎ፣ ጤና ይስጥልኝ። ሰላም ሰላም። ከኢትዮጵስ ጋዜጣ ነው? ከኢትዮጵስ ጋዜጣ። ኢትዮጵስ ጋዜጣ። እሺ እሺ። እዛ ለጋር ላይ አሁን በተከሰተው ነገር ላይ ማብራሪያ እንድትሰጠን ነበር። ማብራሪያ እንድትሰጡን ነበር። ኦኬ። ምንድን ነው እስቲ ቦታውን እንደፈረሰ ሶሻል ሚዲያ ላይ የጮ እንትን እያለ ነው እያየን የፈረሱ ቦታዎች። መንግስት ደግሞ በዚህ በኩል እየፈረሰ እንዳልሆነ እየሰማን ነው። እስቲ አሁን እናንተስ ምንድን ነው? እኛ ትተን ወጥተናል። በቃ እዚያን ቀን ከአርብ ጀምሮ ትተን ወጥተናል። ለምንድን ነው ትታችሁ ወጣችሁት? በቀፍ እየፈረሰ ስለነበር እየፈረሰ ነበረ ያ እየፈረሱት እያለ ወጥተን ትተን። አዎ፣ ግን ሙሉ ለሙሉ ፈርሷል። ቦታውን ጋር ያው አይታችሁታል? አዎ፣ ቦታውን እኛ ያየነው ሶሻል ሚዲያ ለመሰለኝ ዛሬ አሁን ለመግባት ለማየት በቪዲዮ ለመቅረጽ ስንመጣ ፖሊሶቹ አትገቡም ብሎ ከለከ እና ያው እንዳይታይ የፈለጉ ነገር ያለ ብያም አስባለሁ። ስለዚህ ምን እስቲ አንዴ ትንሽ ማብራሪያውን ማለት እነሱ ስለምንድን ነው እንዲሉ ይችላል? በከፍተኛ ምሽት ለምንድን ነው ፖሊሶቹስ እንድንገባ ያልፈቀዱ? ይፈቀድ ነበረ፣ እየገባ ነበር ሰው። ግን እኮ በእግር ከሆናችሁ ትገባላችሁ እኮ። በእግር እኮ በእግር ግን አይ፣ በእኛም የመጣ ነው በእግር ነው። ጋዜጠኛ የመጣ በእግር ነው። አንደኛው ጋዜጠኛ መጥቶ ነበር፣ ግን ከለከሉ ፖሊሱ። ያው እኛ ቪዲዮ አለን አትገባም ብሎ ነው የከለከሉት። አቆ ቪዲዮን ካሜራ ይዞ ከሆነ ነው አይ ካሜራ ምንም አልያዘም፣ ምንም አልያዘም። እንዴት አልገባችሁም? ታዲያ ሌሎች ተገቡ ነው? ሌላ ጋዜጠኞች ምናምን ብለውኝ ነበር። አዎ፣ እስኪ ትንሽ የተፈጠረውን ነገር ብቻ ንገረኝ እስኪ። ማለት አሁን እንደፈረሰ ነግረኛል። እስኪ ምን እንደተከሰተ እዛ አካባቢ ያለ የሚያልጆች አሉ። እሺ፣ የዛሬን እንትን የሚያጡ እነሱን ደውለህ ብትጠቀቸው። Thank you.